ሰላም ፍቅር ጤና ይስጥልኝ ውድ የቻናሌ ቤተሰቦች ከምርጦቹ መራርጬ ምርጥ ምርጡን ለእናንተ ይዤ መጥቻለሁ። በዛሬው ቪዲዮ ደግሞ ስክሪን ላይ የምትመለከቱትን ፎቶ ወደዚህኛው ፎቶ ቀይሯለሁ ማለት ነው። እንዴት እንደሰራሁት አብራችሁን ከተከታተላችሁ ሙሉ ቱቶሪያሉን አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ብያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ። በቀድሚያ እንግዲህ ይህንን ቱቶሪያል ለመስራት የሚያስፈልገን አፕ ላይትሩም ይባላል። ይህንንም አፕ በነፃ አንድሮይድ እና iOS ላይ ያገኙታል። እንዲሁም በቀላል መንገድ ለማግኘት ደግሞ የቴሌግራም ቻናል ላይ ያለላችሁ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። በመግባት ጆይን በማድረግ እንግዲህ ይህንን አፕ ማውረድ ትችላላችሁ። የመጀመሪያ ስራችን የሚሆነው እንግዲህ ይህንን አፕ ካወረድን በኋላ አፑን እንከፍተዋለን ማለት ነው። ከዛም መስራት የምንፈልገውን ፎቶ በቅድሚያ እናስገባለን። በምታዩት መንገድ ፎቶውን ካስገባ ነው በኋላ ቅድሚያም የምናመራው ፕሮፋይል ወደሚለው ነው። ፕሮፋይል የምትል ምልክት አለች። እሷን በመጫን ወደ ታች ስክሮል እናደርጋለን። አርቲስቲክ ፎር የሚለውን እንጫናለን። ከዛም በመቀጠል ወደ ላይት ነው የምንሄደው። ላይት የሚለውን በመጫን ኮንትራስቱን -100 እናደርጋለን። ከዛም በመቀጠል ሃይላይቱንም በተመሳሳይ -100 እናደርጋለን። ቀጣይ ሻዶውን ነው የምናገኘው። ሻዶውን ደግሞ እሱንም እስኪ 100 እናርገው። በቀጣይ ከታች ዋይት የሚል አለ፣ እሱንም -100 እናደርጋለን። ከዛ በመቀጠል ወደ ብላክ ስንሄድ ብላክ ደግሞ -38 እናደርጋለን። ቀጣይ ስራ የሚሆነው ደግሞ ከርቭ ነው። ከላይ እንደምታዩት ከርቭ የምትላለች፣ እሷን በመጫን እዚህ ጋር እንግዲህ ትልቅ ጥንቃቄ ይፈልጋል። እንደማሳያችሁ ነው ማድረግ ያለባችሁ ማለት ነው። ይህንን ከለር ለማግኘት እንግዲህ ስለ ከርቭ በቀጣይ ቪዲዮ አሳያችኋለሁ። ብዙ ዲቴሎች አሉት። ከርቭ ራሱ ምንድን ነው የሚለውን በቀጣይ ቪዲዮ ሰርቼ አሳያችኋለሁ ማለት ነው። እስከዛው እኔ የምሰራውን መከተል ነው ያለባችሁ። ከርቭን ጨረስን። እንግዲህ ቀጣይ የምናመረው ደግሞ ትልቅ ስራ የምንሰራበት ከለር ነው። እዚህ ጋር ከለር የምትላለች፣ እሷን በመጫን ወደ ቫይብረንስ እንሄዳለን። ቫይብረንሱን 29 በማድረግ እንጀምራለን። ከዛም ሳቹሬሽኑ -15 እናደርገዋለን። በቀጣይ ደግሞ ወደ ከለር ግሬዲንግ ነው የምንሄደው። ከላይ እንደምታዩት 3 ነጠብጣብ አላት። እሱን በመጫን ወደ ከለር ግሬዲንግ እንሄዳለን። ከከለር ግሬዲንግ ውስጥ ደግሞ ሃይላይት የሚለውን ነው የምንሰራው። ሃይላይቱንም ሂው የሚለውን 229 በማድረግ ሳቹሬሽኑን 14 እናደርጋለን። ከዛም ብሌንዲንጉ 100 እናደርጋለን። በቀጣይ ደግሞ የምናመረው ወደ ከለር ሚክስ ነው። ከላይ ከከለር ግሬዲንግ አጠገብ ትገኛለች። ከለር ሚክስ የሚለውን በመጫን ኦሬንጅ ከለርን እንመርጣለን። ኦሬንጅ ላይ ሂው 0፣ ሳቹሬሽኑን ደግሞ -18፣ ሉሚነንስ የሚለውን 17፣
Kazam wada yellow bamahid. Yellow la hue emilon minus 66 naragwalan. Kazam saturationun minus 97. በቀጣይ ደግሞ ሉሚነንስ የሚለውን 39 ከዛም ቀጣይ ወደ ግሪን በመሄድ ግሪን ሂው የሚለውን ማይነስ 51 እናረጋለን ቀጣይ ሳቹሬሽኑ 100 እናረጋለን Kazam luminensun minus 61 luminance minus 60 katay wada aqua bamade aqua la hue emilon minus aqua la hue 89 naragwalan Kazam saturationu minus 60. Katay luminance minus 45. Kazam katlo yallo color blue now. Blue garba made hue emilon minus 50 naragwalan. Saturationu minus 91 በቀጣይ ሉሚነንሱ minus 26 ቀጥሎ የምናገኘው ከለር ደግሞ purple ነው እሱንም hue የሚለውን 0 ላይ እንተዋለን እዚህ ጋር ሳቹሬሽኑን ብቻ ማይነስ 98 እናረጋለን ከለሩን ጨርሰን ማለት ነው እዚህ ጋር እንደምታዩት ተመልካቾች ከለሩን ጨርሰናል በቀጣይ የምናመረው ወደ ኢፌክት ነው ኢፌክት የሚለውን በመጫን ክላሪቲውን 57 እናረጋለን Kazam dihezun 28 በቀጣይ ደግሞ ቪኔት የሚለውን ማይነስ 14 እናረጋለን እንግዲህ ስራችንን ጨርሰናል ማለት ነው ተመልካቾች እንደምታዩት እንግዲህ በዚህ በሚያምር መልኩ ይሄንን ፎቶ ኤዲት አድርገን ጨርሰናል ማለት ነው የመጀመሪያው ፎቶ ይሄን ሲመስል ቀጣዩ ደግሞ ይሄ የሚያምር ፎቶ ሆኖልናል ማለት ነው የዛሬው ቪዲዮ ይህንን ይመስል ነበር ተመልካቾች ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮ ደግሞ ከተመቻችሁ ላይክ በማድረግ ለወዳጆቻችሁም ሼር ማድረግ ይችላሉ በቀጣይ ቪዲዮ በአሪፍ ቪዲዮስ ከመንመለስ ሃስታ ላቪስታ